ሰላም ጤና ይስጥልኝ የኛ ቤት ተከታታዮች እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ወቅቱ ሙቀት እንደመሆኑ መጠን ቀለል ያለና ፍጥን ያለ የታቡሌ አሰራር ይዤላችሁ መጥቻለሁኝ። አብራችሁኝ ቆዩ። የሚያስፈልጉኝ ነገሮች ኩስኩስ ወይም ስሙል ያስፈልገኛል። ኩከምበር ያስፈልገኛል። የናና ቅጠል ያስፈልገኛል። ሎሚ 2 ሎሚ፣ ቲማቲም፣ ቀይ ሽንኩርት እና ትላልቁ ቃሪያ ያስፈልገኛል። ሙታርዳለኝ፣ ዘይት አለኝ፣ ጨውና ብላክ ፔፐር አለኝ። እነዚህን ሁሉ አንድ ላይ ለውሳለሁ ማለት ነው። አሁን በመጀመሪያ ሞቅ ባለ ውሃ ኩስኩስ ወይም ስሙሉን እለውሳለሁ ማለት ነው። አሁን እኔ በብርጭቆ ካለሁኝ በዚህ ብርጭቆ 3 ነው እኔ የምጠቀመው። እናንተም እንደ ቤታችሁ ብዛት እንደ ሰው ብዛት መጠቀም ትችላላችሁ። ሶስት አድርጌያለሁ በዚህ። ከዛ ጨው አረግበታለሁ፣ ትንሽ ብላክ ፔፐር አረግበታለሁ አላበዛ። ከዛ ዘይት አደርግበታለሁኝ በሾርባ ማንኪያ 3 አደርግበታለሁ። በገበታ ቅቤ መሆን ይችላል፣ በቅቤም ማድረግ ትችላላችሁ። አሁን ይሄንን እለውሰዋለሁ በማንኪያ። እናንተ እንደተመቻችሁ በእጃችሁ እሽት ማድረግ ትችላላችሁ። በእጃችሁ እንዲህ ማሸት ትችላላችሁ። ያው እኔ በማንኪያ በደንብ አሸዋለሁ። በደንብ ፍርፍር እስከሚል ማሸት ነው። ከዛ ለብ ባለ ውሃ፣ በጣም ያልሞቀ ለብ ያለ ውሃ እናደርግበታለን። እንደምታዩት በጣም ፍርፍር ብሏል፣ ታሽቷል፣ ቆንጆ ሆኗል። አሁን ውሃ እጨምርበታለሁ። አሁን ውሃ አረግበታለሁ። ውሃ በደንብ ጥልል እስከሚል ድረስ አደርግበታለሁ። አሁን ቆንጆ ሆኖ ጠላል። አሁን ይሄ እስከሚነፋ ወደ ላይ ራሱ ንፍት ብሎ ይመጣል። እንደዚህ አድርጌ እስከ 15 እስከ 20 ደቂቃ እተዋለሁ። እኔ እነዚህን ሁሉ ከታትፌ እስከምጨርስ ድረስ እሱ ቆንጆ ሆኖ ንፍት ብሎ ፍርፍር ይላል ማለት ነው። አሁን ሁሉንም ከታትፌ አዘጋጃለሁኝ። ቲማቲሜን ከትፋለሁኝ። ሁሉንም አንድ ላይ ከታትፌ አዘጋጃለሁኝ ከመደበላለቄ በፊት ማለት ነው። ወቅቱ በጣም ሙቀት ስለሆነ
እንደዚህ ቀለል ባለ ሰላጣ ማሳለፍ ነው። የኩከምበሩን ልጣጭ እልጠዋለሁ፣ ምክንያቱም አያስፈልገኝም። እንደ ምርጫችሁ ነው፣ እናንተ ከነ ልጣጩ መክተት ትችላላችሁ። እኔ ግን የኩከምበሩን ልጣጭ ስለማልወደው ነው እንደዚህ የምልጠው። እርግጠኛ ነኝ ቫይታሚኑን አልኩት እንደሆነ ይገባኛል፣ ግን ምን ላድርግ አልወደውም። ሁለት ቦታ ከከተፍን በኋላ ትንሽ እዚህ ውስጥ ያሉትን እናወጣቸዋለን። ማድረግም መጠቀምም እንችላለን፣ ግን ትንሽ ውስጡ ያሉት ነገሮች መውጣት ስላለባቸው ነው። ኩከምበር ውስጥ ያወጣሁትን አጽድቼ ጥዬ መጥቻለሁኝ። አሁን ይሄንን በትናንሹ ከትፋለሁ ማለት ነው። አንድም ከውስጥ ያለው የሚወጣው ለመከተፍ እንዲመች ነው፣ ውሃነት እንዳይኖረው ነው ሰላጣው ላይ ማለት ነው። ኩከምበሩን ከትፌ ጨርሻለሁኝ። አሁን ወደ ቃሪያዎቹ ከታተፋለሁ ማለት ነው። እንደምታዩት ሁሉንም ቃሪያውን ከትፌ አዘጋጅቻለሁኝ። አሁን የሰላጣውን ቅመም አዘጋጃለሁኝ እና የአናና ቅጠሌን ክትፍ አድርጓለሁ ማለት ነው። አሁን የናና ቅጠሉን ወይም ደግሞ የሚያምት ቅጠል ይሄ እየከተፍኩኝ ነው። ከጨረስኩኝ በኋላ ከቲማቲሙ ጎን አደርገዋለሁ፣ ምክንያቱም አንድ ላይ ስለሚደባለቅ ምንም ችግር የለውም። ከዛ ወደ ዘፈዘፍኩት ኩስኩሱ ወይም ደግሞ ስሙሉ እሄዳለሁ፣ አየዋለሁ ማለት ነው። እንደምታዩት ሎሚውን ጨምቄ መጥቻለሁኝ። አሁን እዚህ ጋር አንድ ማንኪያ ሙታር አደርግበታለሁ ወይም ሰናፍጭ። አለማድረግ ትችላላችሁ። እኔ ግን በጣም በሰላጣ ላይ በጣም ስለምወድ ነው ሰናፍጭ ወይም ሙታር ጣሙን ያመጣዋል። ቆንጆ ነው፣ እኔ ወደዋለሁ። በአጠቃላይ ግን አለማድረግ ትችላላችሁ። እዚህ ታቦሌ ላይ ያለ ሙታርድ ማድረግ ትችላላችሁ። አሁን ኩስኩሱ አመጣሁት። እንደምታየው ታያችሁ፣ ውሃውን ምጥጥ አድርጓል እና ንፍጥ ብሏል። አሁን ማማሰል ብቻ ነው አንድ ላይ ፍርፍር ብሎ አላያችሁት እንዴት ቆንጆ እንደሆነ። መቀቀል አይጠበቅብንም። ይህንን ወይ እስቲም በሆነ ነገር ውስጥ ነው ማድረግ ያለብን፣ ካልሆነ ግን እንዲህ በቀላል ዘዴ በውሃ ለብ ባለ ውሃ ዝፍዝፍ ማድረግ ነው። ከዛ ራሱ እንዲህ ቆንጆ ሆኖ ፍርፍር ይላል። አሁን እንዳለ ሁሉንም እላወሳለሁ ማለት ነው።
ሩም አደርጋለሁኝ። እንለውሰዋለን። እንደዚህ በደንብ ከለወሰን በኋላ ያው የሰራሁትን ሶስ ይሄንን ጨምራለሁ። ሁሉንም አላውሽ ጨርሻለሁኝ። ትንሽ ቀምሳለሁኝ ጨው መኖር አለመኖሩ። ትንሽ ጨው ያንሷል። ይሄው እንግዲህ ይሄንን ይመስላል ታቡሌ በእኛ ቤት ይሄንን ይመስላል። እናንተም በየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።